በፈረንጆች አቆጣጠር በ1959 በበልግ ወቅት በጣም ትልቅና ያልተለመደ መንገደኛ 8500 ኪሎ ሜትር መንገድን አቆራርጦ ዓለምን ለመጓዝ ተዘጋጀ። ነገር ግን ይህ መንገደኛ አሳሽ ወይም ቱሪስት አልነበረም። 3050 ኪሎ ግራም የሚመዝን ግዙፍ የበረዶ ግግር ነበር። መጀመሪያ እስኪ ወደ ኋላ ሄደን አንዳንድ ነገሮችን እንይ። በእርግጥ ጉዞ የተካሄደው በበልግ ወቅት በ1959 ቢሆንም የዚህ ጉዞ ሐሳብ መነሳት የጀመረው ቀደም ባለው ዓመት በክረምት ወቅት ነበር። ከዛ በክረምት ወቅት ሬዲዮ ላክዘምበርግ የተባለ ሬዲዮ ጣቢያ ይህንን ፈታኝ የሆነውን ቻሌንጅ 3 ቶን በረዶ ከአርክቲክ ሰርክል ወደ በጣም ሙቀታማ ወደ ሆነው የምድር ወገብ የሚወስድ ሰው ካለ ብሎ ጠየቀ። በረዶን ለመውሰድ ጣቢያው ሁለት ህጎችን አስቀምጦ ነበር። የመጀመሪያው ህግ ምንም አይነት ፍሪጅ መጠቀም ክልክል ነው የሚል ሲሆን፣ በዚህ ምክንያት በረዶ ማጓጓዝ የበለጠ ያከብደዋል። ሁለተኛው ህግ ደግሞ በረዶው ከምድር ወገብ ከደረሰ በኋላ ቀልጦ የተረፈው በረዶ ይለካና 100 ሺህ ፍራንክ ወይም በአሁን የዶላር መጠን 16 ሺህ ዶላር ለአጓጓዦቹ ይከፈላል የሚል ነበር። ይህ ጉዞ በአሁኑ ወቅት ተደርጎ ቢሆን ኖሮ ግዙፉ የበረዶ ግግር ዋጋ ገና ከመነሻው 48 ሚሊዮን ዶላር ይሆን ነበር። ስለዚህ ይህንን ፈታኝ የሆነ ጉዞ ወይም ቻሌንጅ ለማድረግ የወሰነ ሰው በጣም ውድ የሆነ በረዶ ይዞ መጓዝ ይኖርበታል። ሬዲዮ ላክዘምበርግም ይህንን ቻሌንጅ ማንም አይሞክረውም ብሎ አስቧል። እርግጥ ነው በፍጹም ሊሆን የማይችል ተግባር ነው። በእርግጥ ይህንን የበረዶ ግግር ሳምንታት ውስጥ በሚችል ጉዞ ቀልጦ ሳያልቅ ከአርክቲክ ወደ ምድር ወገብ መውሰድ በፍጹም ሊታሰብ የማይችል ነው። አንድ ሰው ግን ይህንን ቻሌንጅ ለመፈጸም ተቀበለ። የዚህ ሰው ስም ቢገር ናትፊክ ይባላል። ይህ ሰው ኖርዌይ ሀገር ውስጥ የሚገኝ ኢንሱሌሽን ላይ የሚሰራ ግላስፋት የተባለ ካምፓኒ ውስጥ በማናጀርነት ያገለግል ነበር። በካምፓኒው ግላስ ወል ኢንሱሌሽን ሙሉ በሙሉ ስራውን እንደሚሰራለት ኮንፊደንስ ነበረው። ጉዞ ከተሳካለት በጣም ብዙ መጠን ያለው ገንዘብ ለካምፓኒውና ለሰራተኞቹ ማምጣት ይችላል። በዚህ ምክንያት ቢገር ናትፊክ እጅግ በጣም ብዙ ትኩረቶችን መሳብ ችሎ ነበር። ሬዲዮ ላክዘምበርግ የናትፊክን መነሳሳት አይተው እንሰጣለን ያሉትን ገንዘብ ወዲያውኑ አስተባበሉ። ሊያጡት የሚችሉትን ገንዘብ ሲያስቡ ከገመቱት በላይ ሆነባቸው። ናትፊክ ግን ለመጓዝ ያሰበውን ጉዞ ላለማቋረጥ ወሰነ። በእርግጥ በዚህ ጉዞ የሚያገኘው ገንዘብ ባይኖርም እሱና ካምፓኒው ግን ትልቅ እውቅናን ሊያገኝ ይችላል። እና ዝግጅታቸውን ጨርሰው ጉዞአቸውን ለማድረግ ተዘጋጁ። በረዶን አጅበው የሚወስዱት ሰዎች በአጠቃላይ ከኖርዌጅን ሞይራና ወደ ሊብርቪል በአሁኑ አጠራሯ ጋቦን ድረስ ነው የሚወስዱት። ይህ ለየት ያለው ጉዞ በረዶን ይዘው ሃምቡርግ፣ ብራስልስ፣ ፓሪስ፣ አልጀርስ፣ ኒጀር እና ሌሎች ሀገሮችን ከምድራችን ቀዝቃዛ ከሆነ ቦታ ወደ በጣም ሙቀታማ አካባቢ ነው የሚወስዱት። ቲም ተቋቋመ። ናትፊክ ስራውን ኢንጂነር ለሆነው እና በህዝብ ግንኙነት ኤክስፐርት ለሆነው ሲቨት ክሌቨን ስራውን አስረከበ። ቲሙም በዛ ያለ ሹፌሮች፣ መካኒኮች እና ሁለት ፊልም ቀራጮች ተቀላቀሉት። ጉዞ በጣም የሚዲያ ትኩረት እየሳበ ሲመጣ ካምፓኒዎች ጉዞውን ስፖንሰር የማድረግ ፍላጎታቸው በዛው ልክ እየጨመረ መጣ። በአጠቃላይ ጉዞ ከስምንት አገሮች ስፖንሰር የተደረገ ሲሆን ሼል ነዳጁን ሲያቀርብ፣ ስካኒያ ደግሞ የጭነት መኪናውን አቅርቧል። 3 ቶን በረዶ ከአርክቲክ በአንድ ጊዜ ይዞ መምጣት አስቸጋሪ ስለነበር 200 ኪሎ ግራም የሚመዝን በረዶ እየተቆራረጠ በሄሊኮፕተር ወደ መነሻው ይጓጓዝ ጀመር። ከዛ በረዶዎችን አንድ ላይ ሲያቀሰቅዟቸው 3050 ኪሎ ግራም የሚመዝን ትልቅ በረዶ ግግር መፍጠር ችለዋል። በረዶውን ለዚህ ተብሎ የብረት ኮንቴነር እና በጣውላ ኢንሱሌትድ የተደረገ 10 ኢንች ውፍረት ያለው ግላስ ወል ከፋይበር ግላስ የተሰራ ውስጥ አስቀመጡት። በሌላ በኩል ደግሞ መኪናው 300 ኪሎ ግራም የሚመዝን ከመዳረሻው ሊብርቪል የጋቦን ዋና ከተማ አካባቢ ለአርበርት ሆስፒታል የሚሰጥ መድኃኒት ጭኖ ነበር። በፈረንጆች አቆጣጠር ፌብራሪ 22 በ1959 ጉዞ ተጀመረ። አውሮፓ ላይ የነበራቸው ጉዞ ከሌላው አንጻር ልፋት የሌለበት፣ አየሩ ቀዝቃዛ፣ መንገዶቹ ጥሩ፣ አገሮቹ ሰላማዊ ነበሩ። በየትልቅ ከተሞች ህዝብ ተሰብስቦ በማጨብጨብና በአድናቆት ይቀበላቸው ነበር። የዚህ ጉዞ ዜናም በዓለም ላይ ተሰራጨ። በየአገሩ በሄዱ ቁጥር የየሰው ትኩረት እና እውቅና እያገኙ ሄዱ። ቲሙና ጉዞው በአጭር ጊዜ ታዋቂ የሆነ መጣ። ቲሙ ፓሪስ ሲገባ በረዶን የተሸከመው መኪና ቢዚ የሆነውን የፓሪስ መንገድ በፖሊስ ታጅቦ አለፈ። ከፓሪስ ከንቲባም ጋር እራት ተጋብዘው ነበር። ማርሴል እንደደረሱ አውሮፓን ለቀው ብዙ የሚመች መንገድ ወደሌለባት አፍሪካ ለመሄድ ሰዓቱ ነበር። ቀሪውን ጉዞአቸውን ቲሙ በጣም ሙቀታማና በሚለበልበው አሸዋማ የሰሃራ በረሃ
አቆራርጦም ሄድ ተበቅባቸዋል። ማርሴል ወደብ ላይ የጭነት መኪናው በረዶ ላይ ላይ እንደተጫነበት መኪናውን አንስተው መርከብ ላይ ጫኑት። መርከቡም ቲሙን መኪናውን ከነበረዶ ጭኖ ውቅያኖሱን አቆራርጦ አፍሪካ ደረሰ። ይህ የአፍሪካ ጉዟቸው በጣም አደገኛ ነበር። በረዶ በሚለበልበው ፀሐይ የመቅለጥ አደጋ ላይ ብቻ ሳይሆን ሰዎቹም የሞት አደጋ ላይ ተጋልጦ ነበር የሚጓዙት። በዚህ በሞቃት አሸዋማ የሳሃራ በረሃ ላይ ጦርነቶችና ተራሮች ላይ ተደብቆ የደፈጣ ጦርነቶች ይካሄዱበት የነበረ አካባቢ ነው። እነዚህ ጦርነቶች ትልልቅ ስጋቶች ነበሩ። መኪናው ላይ ተጭኖ ያለውን 300 ኪሎ ግራም የሚመዝ መድኃኒት ሊሰርቋቸው ይችላል። ወይም ደግሞ እውቅና ለማግኘት ብለው መኪና ውስጥ ያሉትን ሰዎች በሙሉ ሊገሉ ይችላሉ። ይህንንም በመፍራት በጊዜው እዛ አካባቢ የነበሩትን የፈረንሳይ የውጭ ክፍለ ጦር የተወሰነውን የበረሃ ክፍል አጅቦ ሸኟቸው። ለህይወታቸው ሲሉ ያለማቋረጥ እንዲነዱና በተቻለ መጠን ትንሽ ሰዓት እንዲያርፉ የፈረንሳይ የውጭ ክፍለ ጦር ቀጭን ትዕዛዝ ሰጧቸው። ለውቅናቸው ብለው የጀመሩት ነገር አሁን በህይወት የመኖርና ወደ ያለመኖር ተቀይሮባቸዋል። መኪናው ላይ ያሉ ሰዎች ነገሮችን አፍጥነው ቶሎ መድረስ ቢፈልጉም ነገር ግን ያንን ማድረግ አልቻሉም። አብዛኛው የሳራ በረሃ መንገድ ስለሌለው አሸዋው ላይ እየነዱ መሄድ ጀመሩ። መኪናው ደግሞ በጣም ከባድ ስለነበር አሸዋው ላይ ቶሎ ቶሎ ይሰምጥባቸው ጀመር። የመኪናው ጎማ በሰመጠባቸው ቁጥር ጎማውን ለማስለቀቅ አሸዋውን በመቆፈር ሰዓታትን ይፈጅባቸዋል። በ50 ዲግሪ ሴልሺየስ ሙቀት በጣም ውስን በሆነ ጥሬ እቃ እና ስጋት በሆነው ለነጻነት ለሚገጥሙ ጦርነት ስራቸው ከመጠን በላይ አደገኛ ያደርግባቸዋል። የተወሰነ የበረዶ ክፍል መቅለጥ ጀምሯል። ይህ ጉዟቸውን የመክሸፍ አደጋ ላይ ይጥለዋል። አሸዋው ይዟቸው ረዘም ላለ ጊዜ ከቆዩ በረዶ ላይተርፍላቸው ይችላል። በዚሁ ጉዟቸው ላይ ቶራጅ የተባለ ግመል የሚጋልቡ ዘላን ጎሳዎችን አግኝተው ነበር። ለእነዚህ ዘላን ሰዎች ለግመሎቻቸው በረዶን የያዘውን ኮንቲነር ከፍተው ውሃ ሰጧቸው። እነዚህ እድለኛ ግመሎች የዓለማችን ውድ ውሃ የሚባለውን ጠጡት። ይህ የከበረ ውሃ ብዙ ሺህ ኪሎ ሜትሮችን አቆራርጦ ከኖርዌጅን የመጣ የበረዶ ግግር ነበር። ቲሙ ጉዞውን ቀጠለ። በብዛት በስሊፒንግ ባግ ከሳራ በረሃ አሸዋ ላይ እየተኙ እየተነሱ የሳራ በረሃን መልክዓ ምድር አቆራርጦ ሄዱ። የማያልፉት የለምና ተሳክቶላቸው ያን የማይመች አሸዋ በረሃ አልፈው ወደ መጨረሻ መዳረሻቸው ጋቦን እየተጠጉ መጡ። በመጨረሻም ወደ ተመኙትና ወደ ፈለጉት ቦታ ደረሱ። ከተነሱ ከ27 ቀን በኋላ ቲሙና የተረፈው በረዶ ሊብቪል ደረሰ። ሊሆን ሊፈጸም አይችልም ሲባል የነበረው ጉዞ በሰላም ተጠናቀቀ። ግን በረዶ ምን ያህል ቀረ? ቀሪውን በረዶ ተለካ። ልኬቱም ለሚያዳምጠው ሰው ሁሉ ተአምር ነበር። ኖርዌይን ሲለቁ የበረዶ ክብደት 3050 ኪሎ ግራም ነበር። አሁን ከ27 ቀን በኋላ ከምድር ወገብ ላይ ሲለካ 2714 ኪሎ ግራም ሆነ። 336 ኪሎ ግራም ብቻ ነው መንገድ ላይ ቀለጠው። 11% በረዶ ብቻ ነው ያጡት። በሬዲዮ ለግዘምበርግ ማነሳሳት በእርግጥ ብሩን እንዲያስተባብሉ ጉዟቸው የተሳካ ነበር። ሽልማቱ ባይቀር ኖሮና ቢሸለሙ በረዶ በአሁኑ የዶላር መጠን 43 ሚሊዮን ዶላር ያወጣ ነበር። በዚህም ዋጋ የዓለማችን ውዱ የበረዶ ግግር ይሆን ነበር። የተወሰነ የበረዶ ወደ አገራቸው ይዞት ቢመለሱም አብዛኛው በረዶ ግን በረዶ አይቶ ለማያውቀው የጋቦን ህዝብ ተቆራርጦ ተሰጥቷል። ሊብቪል እንደደረሱ ከፈረንሳይ ፕሬዚዳንት ቻርልስ ዲጉሊ ጋር ፓሪስ ውስጥ እራት ተጋበዙ። ግን እንደገና እየነዱ ከተመለሱ ብቻ ነው ተባለ። እነሱ ግን በጣም ስለተዳከሙ ግብዣውን ውድቅ አድርገው በአውሮፕላን ወደ ቤታቸው ተመለሱ። ተቆርጦ የተወሰደው በረዶ ለጋዜጠኞች ለመጠጥነት ቀርቧል። እውቅናውም ተሳክቶለት ግላስፋት እስካሁን አለ። ስሙንም ቀይሮ ግላቫ ኤኤስ ይባላል። ከጉዞ ከ61 ዓመት በኋላ ካምፓኒው አሁንም ግላስ ውልን ለኢንሱሌሽን በመስራት ይገኛል። ካምፓኒው አስኪም ውስጥ ጉዞ ከተጀመረበት ከመነሻው በ1000 ኪሎ ሜትር ርቀት ላይ ይገኛል። በስሩም 500 ሰራተኞች አሉት። የዛሬው ቪዲዮ እንግዲህ ይመስል ነበር። ቪዲዮ ከተመቻችሁ ላይክ ማድረጋችሁ እንዳትረሱ። ሰብስክራይብ አድርጉ። ሰብስክራይብ ስታደርጉ ቪዲዮ በመለቀቅበት ጊዜ አይመልጣችሁም። በሌላ ቪዲዮ እስከምንገናኝ ድረስ ቻው።